ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ሥጋ መልሶ ተዋሃደ። በቤተልሔም ግርግም የነበረውን ግሩም ምስጢር እያሰበች እናቱ ማርያምም በልቧ ትጠብቀው ነበር። ሃይማኖተ አበው ዘቄርሎስ የሉቃስ ወንጌል ምዕራፍ 2 ከቁጥር 19 ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቅለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቅለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ። ወረደ መላኩ ምስራች ሊያወራ፣ የሕፃኑም ክብር በምድር አበራ። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቅለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። ሰባ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱ እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቅለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የይሁዳ ምድር ምስጋና ተመላ፣ ንጉሥ መጥቷልና ከናዝሬት ገሊላ። ታምሩን ትናገር ቤተልሔም ታውራ፣ ዝማሬ ሲውጣት ፈረስቱ ቆጠራ። የምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቅለለችው። የለምና ስፍራ
ማስተኛቸው በከብቶች ማደሪያ የለምና ስፍራ ለእንግዶች ማረፊያ ግርግ ማስተኛቸው በከብቶች ማደሪያ ይታይታየ ተዳሰሰ እንደሰው በጥባቡ ደረት አደምን መሰለው ከረማት ጥበቡ ታናሽን ሙሽራ ተዋህዷልና ቃል ከስጋ ጋራ የሚስጥር ግሩም ነው ከቶ ማይነገር ማርያምን በልቧ ትጠብቀው ነበር የሚስጥር ግሩም ነው ማይነገር ማርያምን በልቧ ትጠብቀው ነበር ድንግል ፈጣሪዋን ወለደችው በጠቅለያም ተገለለችው የለምና ስፍራ ለእንግዶች ማረፊያ ግርግ ማስተኛቸው በከብቶች ማደሪያ የለምና ስፍራ ለእንግዶች ማረፊያ ማስተኛቸው በከብቶች ማደሪያ